በአማራ ክልል የሰሜን ሸዋ ዞን አስተዳደር በህዝብ እንደራሴዎች በሽብርተኝነት የተፈረጀው የህወሓት ቡድን ከፍተኛ የሰው ህይወትና የንብረት ውድመት ካደረሰባቸው የአማራ ክልል አካባቢዎች አንዱ ነው። ከፍተኛ ሰብአዊና ቁሳዊ ውድመትን ያስተናገደው ዞኑ አሁን ላይ ምንም አይነት ተንቀሳቅሶ የመስራት ስጋት የለብኝም ያለ ሲሆን፣ ለገና ከውጭ የሚመጡ ኢትዮጵያውያን እንግዶች ውድመት የደረሰባቸውን የዞኑን ከተሞች በመጎብኘት በመልሶ ግንባታው ላይ አሻራቸውን እንዲያኖሩም ጠይቋል። አቤል አበበ ከስፍራው ተጨማሪ አለው። የህዝብ እንደራሴዎች ምክር ቤት ሽብርተኛ ሲል የፈረጀው የህወሓት ቡድን ወረራ ከፈጸመባቸው በርካታ ስፍራዎች መካከል የሰሜን ሸዋ ዞን አንዷ ነች። 31 ወረዳና ከተማ አስተዳደሮችን ወደ ያዘችው ወደዚች ዞን የገባው ወራሪው ቡድን 13 ወረዳና ከተማ አስተዳደሮች ውስጥ ቢገባም ከፍተኛ ውድመትን ያደረሰው ግን በአምስቱ ላይ ነው ተብሏል። በእነዚህ አምስት ቦታዎች ቁሳዊና ሰብአዊ ውድመቶችን ያስተናገደው ዞኑ ሙሉ ለሙሉ አጠናቅሮ ባይጨርሰውም እስካሁን በእጁ ያሉ መረጃዎችን መሰረት በማድረግ ስለ ሰብአዊ ጉዳቱ ይህንን ነግሮናል። አንጾኪያ ገምዛ የሚባለው ወረዳ ላይ 125 ንጹሐን ዜጎች ሞተዋል። በዚህ እኩይ ሴራ በትግልና ንጹሐንን ጨምሮ ከ125 በላይ ዜጎች ሞተዋል። ማጀቴ በርካታ ቁጥራቸው ከ60 ከ70 በላይ የሚሆኑ ንጹሐን ዜጎች ሞተዋል። ራሳ ላይ እንዲሁ በተመሳሳይ ሞተዋል። አጣዬ ፍራታና ግድም በርካታ ዜጎቻችን ንጹሐን ዜጎቻችን ሞተዋል። በከባድ መሳሪያ አጣዬ ላይ እና ሰላ ድንጋይ ሞጃና ወደራ የሚባለው ወረዳ ላይ በከባድ መሳሪያ ከ15 ያላነሱ ንጹሐን ዜጎች ህይወታቸው አልፏል። በዞኑ የደረሰው ውድመት በዚህ አበቃ አይደለም ያሉት የዞኑ አስተዳዳሪ አቶ ታደሰ ገብረ ጻድቅ 6 ትላልቅ የጤና ተቋማትም እንዳይሆኑ ሆነው ወድመዋል ያሉ ሲሆን 180 ትምህርት ቤቶችም ከዚህ ውድመት አላመለጡም ብለውናል። ከዚህ አኳያ በዞናችን 6 ሆስፒታሎች እንዲወድሙ ተደርጓል። የደብረሲና ሆስፒታል፣ ሸዋሮቢት የመንግስት ሆስፒታልና ይፋት የግል ሆስፒታል፣ አጣዬ ሆስፒታል፣ መሃል ሜዳ ሆስፒታል፣ ሞላሌ ሆስፒታል ሙሉ በሙሉ በሚባል ደረጃ ወድመዋል፣ እንዲወድሙ ተደርጓል። እቃቸው ተጭኗል። ተጭኖ መውሰድ ያልቻሉትን እንዳይሰራ ተደርጎ እንዲበላሽ ተደርጓል። እዛው ላይ አንዳንዶቹን የአስከሬን መቅበሪያ አድርገዋቸዋል። ሰው እዛ ተመልሶ አገልግሎት እንዳይሰጥ፣ ቦታውን እንዳያስበው፣ እንዳይመኝም፣ እንዲጠላም በማድረግ ደረጃ የተሰሩ ስራዎች አሉ። ቀጥሎ ውድመት ያደረሱበት ከመንግስት ተቋም አኳያ ትምህርት ቤት ነው። በዞናችን ውስጥ ከ180 በላይ ትምህርት ቤቶች ወድመዋል። ኮሌጆችን ጨምሮ አንደኛ ደረጃ፣ ሁለተኛ ደረጃ፣ ቴክኒክና ሙያ ኮሌጆች፣ የግል ኮሌጆችን ጨምሮ ከ180 በላይ ትምህርት ቤቶች ወድመዋል። ወደ ዞኑ ወረዳዎችና ከተማ አስተዳደሮች ዘልቆ የገባው ይህ በሽብር የተፈረጀ ቡድን ለእምነት ተቋማትም ጭምር የተመለሰ አልነበረም ያለው ዞኑ የእምነት ተቋማትን ምሽግና የጦር ካምፕ ጭምር አድርጎ ነበር ብሏል። በተጨማሪም ለምርት ይጠበቁ የነበሩ የዞኑ ስፍራዎችም በዚሁ ቡድን የተነሳ ፍሬ አልባ ሆነዋል ነው ያሉት። በከፍተኛ ሁኔታ በዚህ ዓመት ሰብል በጥሩ ቁመና ላይ ነበር የነበረው። መውጫና መውረጃ በማድረግ መመላለሻ በማድረግ በከፍተኛ ሁኔታ የጤፍ አዝመራ ማሳው ላይ ሳይነሳ ነው እንዲቀር የተደረገው። ይህ በይፋት ቀጠና በሙሉ ማለት ይቻላል ከጣርማበር ጀምሮ እስከ አንጾኪያ ገምዛ ድረስ ያለው ጣርማበርን ይጨምራል፣ ቀወት ወረዳን ይይዛል፣ ኢፍራታና ግድምን ይይዛል፣ አንጾኪያ ገምዛን ይይዛል። በእነዚህ ወረዳዎች በሙሉ ሰብል በወጉ አልተሰበሰበም። ስለዚህ የጠላት ኃይል አንድም በከባድ መሳሪያ በመተኮስ አውድሞታል፣ በሌላ በኩልም በፈለገው መንገድ እንቅስቃሴ ያደርግ ስለነበረ ሰብሮችን በመረጋገጥ እዛው በረሃ ውስጥ እንዲቀሩ አድርጓቸዋል። ስለዚህ በቤት ያለውን መዝብሯል፣ ለዕለቱ መብላት ያለበትን በልቷል፣ ጭኖ የሚሄደውን ጭኗል፣ በማሳ ላይ ያለውንም ቅድም በገለጹት መንገድ አውድሞታል። ይህም ቢሆን ግን ችግሩ በዞኑ አርሶ አደሮች ላይ የምግብ እጥረትን እንዳይፈጥር መላ መበጀቱን የሰማን ሲሆን ጉዳት ባልደረሰባቸው የዞኑ ወረዳና ከተማ አስተዳደር ስር ያሉ አርሶ አደሮች ጉዳት በደረሰባቸው አካባቢዎች ያሉ ወገኖቻቸውን እንዲደግፉ ይደረጋል ተብሏል። እያንዳንዱ ወረዳ ይሄን ስራ ቢሰራ ምናልባትም ከእኛም አልፈን ሌላ አካባቢ የተጎዱትን መደገፍ እንችላለን ብለን አቅደን ስራ እየሰራን ነው። በዚህ ረገድ የመጀመሪያ ተግባሩን የጀመረው የምንጃር ሸንኮራ ወረዳ ድሬ የምትባል ቀበሌ 15 ኪሎ ግራም እያንዳንዱ አርሶ አደር አዋጥቶ ከዛሬ 3 ቀን በፊት 100 ኩንታል አንድ ቀበሌ ነች እንግዲህ 100 ኩንታል ጤፍ ጭነው ሸዋሮቢት ሄደው ደግፈዋል። ይሄ በሁሉም ወረዳዎች በሁሉም ተጎጂ አካባቢ እንደርሳለን። ስለዚህ ማንም ሰው በዚህ መሳቀቅ የለበትም። ምን እበላለሁ ምን እጠጣለሁ ብሎ መሳቀቅ የለበትም። ስለዚህ ይሄን ካደረግን አርሶ አደሩ ይሄን የሚሸፍን ከሆነ በዋናነት የመንግስትና የባለሀብቱ ሚና ሊሆን የሚችለው ምንድነው? ቋሚ ግንባታ ላይ ትኩረት ማድረግ። ከዞኑ አሁናዊ ሰላም ጋር በተያያዘ ከጋዜጠኞች ጥያቄ የቀረበላቸው አስተዳዳሪው የዞኑ ከተሞች በሽብር ከተፈረጀው የህወሓት ቡድን ሙሉ ለሙሉ ነፃ ወጥተው የነፃነት አየርን እየተነፈሱ ነው ብለዋል። በዞኑ አንዳንድ አካባቢዎች ይንቀሳቀስ የነበረውን የኦነግ ሸኔ ቡድንንም የማጽዳት ስራ እየተከናወነ ነው የተባለ ሲሆን አሁን ላይ ዞኑ ከስጋት ነፃ ሆኖ ለኢንቨስትመንትና ለስራ ክፍት መሆኑን ሰምተናል።
አስተዳዳሪውም ለዲያስፖራዎች ከተሞቹን በጋራ እናልማ የሚል ጥሪያቸውን አስተላልፈዋል። በሰሜን ሸዋ ዞን የተጎዱ ሆስፒታሎች ውስጥ የሕክምና ድጋፍ ለማድረግ ከአሜሪካ የሚመጣ የባለሙያዎች ቡድን በዝግጅት ላይ መሆኑን የሰማን ሲሆን በአዲስ አበባ ከተማ መርካቶ አካባቢም አንድ ነጋዴ ለአንድ ቤት የሚል ወገንን የመደገፍ እንቅስቃሴ መጀመሩንም ሰምተናል። ባላቸው አቅም ልክ መጥተው ኢንቨስት ሊያደርጉ ቢፈልጉ በዞኑ በየትኛው ማቅጣጫ ተንቀሳቅሰው ኢንቨስት ሊያደርጉ የሚፈልጉ ባለሀብቶቻችን ቢኖሩ ተቀብለን እናስተናግዳለን። መሬትም እየለየን ነው። ቢሮክራሲያችን በጣም አጭር ነው። አሁን ደግሞ ለነዚህ ዳያስፖራዎች እጅግ በጣም ያጥራል። ልዩ ትኩረት ሰጥተን ኮሚቴ አደራጅተን ከተሞቻችን እነሱን ለመቀበል ሽርጉድ እያለን ነው። የማስዋብ ስራ እየሰራን ነው። እንግዶቻችን ለመቀበል እየተዘጋጀን ነው። ሆቴሎቻችን በዚህ ልክ እንዲዘጋጁ ስራ እየሰራን ያለ ነው። ስለዚህ ይህን ሁሉ ሰምተው አድምጠው በእርግጠኝነት ወደዚህ አካባቢ መጥተው ኢንቨስት ቢያደርጉ መልሰው እነሱ ስለ ሰላሙ ምስክርነት የሚሰጡበት ተጨማሪ ኢንቨስተር ወደዚህ የሚያመጡበት እድል ሊፈጠር እንደሚችል ሙሉ እምነት አለኝ።